ሰላም ተናስተልነ ክብራትና ክብራን አድማጮቻችን እንደምን አረፈዳችሁ የዕለቱን የዛሬውን ዜና ይዘንላችሁ ቀርበናል ከተለያዩ ዜናዎቻችን ጋር አብራችሁ ትቆዩ ዘንድ ያክብሮት ግብዣችን ነው ዜናዎቹን የማቀርብላችሁ ዘላለም ገብሬ ነኝ እንግዲህ መልካም ቆይታ ኢትዮጵያ የግድቡን ውሃ ሞልታ በመጠቀማ የምትጥሰው አንዳችም የዓለም አቀፍ ህግ የለም የዓለም አቀፍ ህግ መመሪያ ሆኑት ደጀን የማነ እንደተናገሩት ኢትዮጵያ ከታችኛው የአባይ ተፋሰስ ሀገራት ጋር ስምምነት ሳትደርስ ታላቁ የህዳሴ ግድብ ውሃ ሞልታ በመጠቀማ የምትጥሰው አንዳችም የዓለም አቀፍ ህግ አለመኖሩን በወሎ ዩኒቨርሲቲ የህግ ትምህርት ክፍል የዓለም አቀፍ ህግ መምህር አስተዋቁ ግብጾች የዓለም አቀፍ ህጎችን በመጣስ ወንዙን ሲጠቀሙ መቆየታቸውንም ነው መምህሩ የገለጹት። መምህር ደጀን የማነ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት ኢትዮጵያ፣ ግብጽና ሱዳን መካከል ሲካሄድ የነበረው ድርድር መቋረጡን አስመልክቶ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት ሶስቱ ሀገራት በ2015 በተፈራረሙት መርሆች መሰረት ሀገራቱ በግድቡ የውሃ አሞላልና አለቃቀቅ ዙሪያ ላይም የመደራደር ግዴታ ስላለባቸው ኢትዮጵያ በዚሁ ስምምነት መሰረቶች ስትደራደር ቆይ ታለች ብለዋል የመደራደር ግዴታ ማለት ግን የመስማማት ግዴታ ማለት አይደለም ያሉት የዓለም አቀፍ ህግ መመሩ በአንድ ጉዳይ ላይ ድርድር ተካሂዶ ሳይስማሙ መቋረጡንም አንድ የድርድር ውጤት ነውም ብለዋል ኢትዮጵያ ከግብጽና ከሱዳን ጋር ስምምነት ላይ እስክትደርስ ድረስ የመደራደር ግዴታ እንደሌለባትም አመልክተዋል ኢትዮጵያ ከሁለቱ ሀገራት ጋር ስምምነት ሳትደርስ በውሃ መሙላት ኃይል ማመንጨት በመጀመር የምትጥሰው አንዳችም የዓለም አቀፍ ህግ የለም ያሉት መምህር ደጀን ይልቁንም የውሃ ሙሌቱን በአፋጣኝ ጀምራ ኃይል ማመንጨት መጀመሯን በዓለም አቀፍ ህግ የተጣለባትን ግዴታ ለመወጣት እንደሚያስችላትም ተናግረዋል። እንደ መምህር ደጀን ማብራሪያ የተባበሩት መንግስታት ድርጅት የዘላቂ ልማት ግቦች ብሎም በ2030 እንደ አውሮፓውያን አቆጣጠር ለማሳካት የያዘቻቸው ግቦች አሉ። አንዱ ደግሞ ህዝብ ከድህነት መውጣት ነው። የኢትዮጵያ ህዝብ ከድህነት መውጣት የኢትዮጵያን መንግስት ግዴታ ነው። የኢትዮጵያ እነዚህን ግዴታዎች መወጣትና ህዝቦቿን በአስከፊ ድህነት መውጣት የምትችለው የተፈጥሮ ሀብቶቿን በአግባቡና ውጤታማ በሆነ መንገድ መጠቀም ስትችል ነው። ለዚህ ደግሞ ታላቁ የአባይ ወንዝ ማልማት ነገ የማይባል የቤት ስራዋ ነውም ብለዋል። ግብጽ የዓለም አቀፍ ህጎችን በመጣስ ወንዙ አላግባብ ስትጠቀም ኖራለች ያሉት መምህር ደጀን በተለይም በዓለም አቀፍ ህግ የልማዳዊ ህግ ደረጃ የደረሱት መርሆች እንዲሁም አካባቢ የሚያስተዳድሩት ዓለም አቀፍ መርሆች በመጣስ ወንዙን ስትጠቀም ኖራለችም ብለዋል። አሁን እነዚህ ዓለም አቀፍ ህጎች በመጣስ እየተጠቀመችበት ነው ይሄንን አካሄዷን ለማስቀጠል ፍላጎት ያሳየች መሆኗን አብራርተዋል ሲሉ የኢትዮጵያ ፕሬስ ድርጅት ዘግቧል። ከውጭ ሀገር የሚመጡ መንገደኞች በኮቪድ ምርመራ ማረጋገጫ ማድረግ ያለባቸው ከአምስት ቀን በላይ ከፍ ማለቱ ተገለጠ። ከውጭ ሀገር ወደ ኢትዮጵያ የሚመጣ መንገደኛ በ72 ሰዓታት ውስጥ ተመርምሮ የኮቪድ ነጻ የሚል ማረጋገጫ እንዲያመጣ የሚያስገድደው መመሪያ ወደ አምስት ቀናት ከፍ ማለቱ ተገለጠ። የሚኒስትሮች ኮሚቴ በኮቪድ-19 ወረርሽኝ ወቅት ሁኔታና ቀጣይ አዝማሚያ በአስቸኳይ ጊዜ አዋጅ አፈጻጸም እንዲሁም ቀጣይ ትኩረት አቅጣጫ ላይ ትላንት በተወያየበት ሁኔታ ከውጭ ሀገር ወደ ኢትዮጵያ የሚመጣ መንገደኛ በ72 ሰዓታት ውስጥ ተመርምሮ ከኮቪድ ነጻ የሚል ማረጋገጫ እንዲያመጣ የሚያስገድደው መመሪያ ወደ አምስት ቀናት ከፍ እንዲል ተደርጓል። የጤና ሚኒስትሯ ዶክተር ሊያ ታደሰ ትላንት እንዳስታወቁት በበርካታ ሀገራት ምርመራው ጊዜ የሚወስድና መንገደኞችን በቶሎ ምርመራውን አድርገው ውጤቱን ይዘው መምጣት እንደሚችሉና መንገደኞች የሚፈጀውን ጊዜ ታሳቢ ተደርጎ መሻሻል እንዳለበት ጥያቄም አቅርበዋል። ባሉት መሰረት ባሉበት ሀገር ተመርምረው ኢትዮጵያ እስከሚገቡ ከሶስት ቀናት በላይ ይወስድብናል የሚል ቅሬታ የተለያዩ መንገደኞችን ማምጣቱን አመልክተዋል። ይሁን እንጂ በአንድ በኩል ውጤቱ በጣም የቆየ ያንን ታዛቢ ያደረገ መልኩ እና የመከላከያ ስራውን የማያደናቅፍ ሁኔታ ማሻሻያ አስፈላጊ ሆኖ መገኘቱን አስታውቀዋል። ይህን በመሆኑ ከቴክኒክ ቡድን እና ከሚመለከታቸው አካላት ጋር ውይይት ተደርጎ 72 ሰዓታት የተቀመጠው ወደ 5 ቀን እንዲሻሻል ተደርጓል ብለዋል። ይህ በመሆኑ በ5 ቀናት ውስጥ የተደረገ የምርመራ ውጤት ይዘው የሚመጡ መንገደኞች አየር መንገድ ሲደርሱ
ናሙና እየተወሰደ የ14 ቀናት የቆይታ ጊዜያቸውን በቤታቸው እንዲቆዩ የሚጠይቀው አሰራር እየተሻሻለ መሆኑን ገልጠዋል። የኢትዮጵያ ፕሬስ ድርጅት ዘገባ እንደሚያመለክተው ከሆነ ከዚህ ቀደም ከውጭ ሀገር ወደ ኢትዮጵያ የሚመጣ ማንኛውም ዜጋ በ72 ሰዓት ጊዜ ውስጥ ተመርምሮ ከኮቪድ ነጻ የሚል ማረጋገጫ ሲኖረው ወደ ሀገር ቤት መግባት እንደሚችል፣ ነገር ግን በቤት ውስጥ ለ14 ቀናት ብቻ እንደሚቆይ የሚደነግግ መመሪያ ወጥቶ እንደነበረ ይታወሳል። ከውጭ የሚመጡ ዜጎች ምርመራ ውጤት ካልያዙ ለ7 ቀናት ወደ ለይቶ ማቆያ እንደሚገቡም ይታወቃል። በአሁን ሰዓትም የኮቪድ-19 በሀገር ውስጥ በከፍተኛ ደረጃ ስርጭቱን እየጨመረ በመሆኑ በከፍተኛ ደረጃ የሞቱ ሰዎችና በበሽታው የተያዙ ቁጥራቸው ከፍ እንዳለም ተገልጧል። በመላው ዓለም በኮሮና ተዋሃሲያን የተያዙ ሰዎች ቁጥር ከ14 ሚሊዮን በላይ አለፈ። በመላው ዓለም በኮሮና ተዋሃሲ የተያዙ ሰዎች ቁጥር ከ14 ሚሊዮን ማለፉ ተገልጧል። በተዋሃሲው ጠንቅ የሞቱ ሰዎች ቁጥርም ከ600 ሺህ በላይ መድረሱም ተዘግቧል። የዩናይትድ ስቴትስ እስከዛሬ እኩለ ቀን ድረስ በወረርሽኙ የተጠቁ ሰዎች 3,727,371 ሰዎች ተመዝግቦበታል። 140 ሺህ ሰዎች ደግሞ በተሐዋሲው መሞታቸው ተረጋግጧል። ብራዚልና ህንድ ከዩናይትድ ስቴትስ በመቀጠል በወረርሽኙ የተጠቁ ሀገራት እንደሆኑም ቀጥለዋል። ብራዚል 2,074,860 ሰዎች በተሐዋሲው የተጠቁባት ሲሆን 78,772 ሰዎች ደግሞ እስከዛሬ እኩለ ቀን ድረስ ባለው ጊዜ ውስጥ ህይወታቸው ማለፉም ተመልክቷል። በህንድ ከ1 ሚሊዮን በላይ በተሐዋሲ የተያዙ ሰዎች ቁጥር ተመዝግቧል። 26,273 ሰዎች በበሽታው ጠንቅ ህይወታቸውንም አጥተዋል። ደቡብ አፍሪካ ከዓለማችን በወረርሽኝ ከተጠቁት 5 ሀገራት ውስጥ አንዷ ሆናለች። 350,879 ሰዎች እስከዛሬ እኩለ ቀን ድረስ በተሐዋሲ መያዛቸው የተረጋገጠ ሲሆን 4,948 ሰዎች ደግሞ በዚሁ ጠንቅ ህይወታቸውን አጥተዋል። ሩሲያ 765,437 ሰዎች በተሐዋሲ ተጠቅተውባት፣ እንዲሁም 12,247 ሰዎች ደግሞ በበሽታው ሞተውባት አራተኛ ደረጃ ላይ እንደምትገኝ። በሴራሊዮን ለተቃውሞ አደባባይ በወጡ ሰዎች ላይ ፖሊስ በከፈተው ጥቃት 4 ሰዎች መገደሉን ሪፖርቱ ገልጧል። ሌሎች 10 ያህል ሰዎች መቁሰላቸውንም ተነግሯል። አንድ ታዳጊን ጨምሮ 4 ሰዎች የተገደሉት በሰሜናዊ ሴራሊዮን መንግስትን ለመቃወም አደባባይ በወጡ ሰዎች በአደባባይ በወጡበት ወቅት መሆኑን የሮይተርስ ዘገባ ያመለክታል። በሰሜናዊ ሴራሊዮን የምትገኘው የማኪኔ ከተማ ነዋሪዎች ለተቃውሞ አደባባይ ያወጣቸው ለከተማቸው ኤሌክትሪክ ኃይል የሚያቀርበው ጄኔሬተር ወደ ሌላ ከተማ ሊወሰድ ሲል መሆኑን ተከትሎ ተሰምቷል። በዚህም ጄኔሬተሩን ለማስቀረት በወጡበት ወቅት ከፖሊስ ጋር ግጭት ውስጥ በመግባታቸው የተፈጸመ ጥቃት መነሻ እንደነበር ዘገባው ያመለክታል። ይህ ማለዳ ነው። በኮሮና ቫይረስ የሚያዙ ሰዎች ቁጥር በፍጥነት እየጨመረ ከመምጣቱን ባሻገር በጸና የታመሙ ሰዎች ቁጥር ተበራክቷል ሲሉ ዶክተር ሊያ ገለጡ። በኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር በፍጥነት እየጨመረ ከመምጣቱን ባሻገር በጸና የታመሙት ሰዎች መበራከት አሳሳቢ መሆኑን የጤና ሚኒስትሯ ዶክተር ሊያ አስታውቀዋል። በኢትዮጵያ መጋቢት 4 ላይ በ48 ዓመት ጃፓናዊ ጎልማሳ አንድ ብሎ የጀመረው የኮሮና ቫይረስ በትናንትናው ዕለት ከ10 ሺህ በላይ ቁጥር አልፏል። ለ331,266 ሰዎች ምርመራ ተደርጎ 10,207 ሰዎች ላይ ቫይረሱ የተገኘ ሲሆን እንደ ሌሎች ሀገራቶች ከተሞች እና እንቅስቃሴ ሙሉ ለሙሉ ሳይዘጋ የመከላከል ስራውን ትኩረቱን መደረጉን ይታወሳል። ሰፊ ግንዛቤን በመፈጠር ስራ ማከናወን የህብረተሰቡን የመከላከያ እርምጃ ተገበር ቆይቷል። ሆኖም ግን ከቀን ወደ ቀን መሰላቸቱና ቫይረሱን አቅልሎ የማየት አዝማሚያ በማህበረሰቡ ዘንድ ተስተውሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዛሬው ዕለት በሰጡት መግለጫ በህብረተሰቡ በወረርሽኙ ዙሪያ በቂ ግንዛቤ ቢኖረውም የመከላከያ ዘዴዎችን የመተግበር ጉዳይ ላይ ወደኋላ እያለ መሆኑንም አንስተዋል። በአሁን ሰዓት ላይ በቫይረሱ የሚያዙ ሰዎች ቁጥር በፍጥነት እየጨመረ በመምጣቱ በጸና የታመሙ መበራከታቸውን አሳሳቢ መሆኑንም ሚኒስትሯ ተናግረዋል። ፋና ብሮድካስቲንግ ኮርፖሬሽን በአዲስ አበባ የተለያዩ አካባቢዎች ባደረገው ቅኝት በትራንስፖርት፣ በመዝናኛ ቦታዎችና ህዝብ በሚበዛባቸው አገልግሎት መስጫ ስፍራዎች ኮቪድ-19 የሌለ ይመስል የጥንቃቄ እርምጃ እየተዘነጉ ነው ሲልም የመዲናዋ ነዋሪዎች ቫይረሱን ለመቆጣጠር የተላለፉ ውሳኔዎች
ሰዎችን አተገባበር አሁን ላይ እየተከታተለ ያለው ካለው የቫይረሱ ግስጋሴ አንጻር ሲመዘን የከፋ ዋጋ እንደሚያስከፍለንም ያሰጋልን ብለው ተናግረዋል። በአዲስ አበባ ሰብሰብ ብሎ መዝናናት እና እግር ኳስ ጨዋታ መመልከት ከወትሮ ድባቡ እየተመለሰ ነው። በተለይም በወጣቶች ዘንድ ትዕግስት የማጣት ነገር እንደሚታይና ይህ ኃላፊነት የጎደለው አካሄድ የቫይረሱን ስርጭት ሊያስፋፋ እንደሚችል ሊቆም ይገባዋልም ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ። የኢትዮጵያ ቀይ መስቀል ማህበር ያሰማራቸው ከ18000 በላይ በጎ ፈቃደኞችን ከ35 ሚሊዮን በላይ ለሚሆን የህብረተሰብ ክፍል ግንዛቤ ማስጨበጥ ስራ መስራታቸውንም ተናግረዋል። ሚኒስትሯ በወረርሽኙ መከላከል ስራ ላይ ከተሰማሩ ግለሰቦችና ተቋማት ምስጋናው እንደሚያቀርቡ ነው የተናገሩት። መጪው ጊዜ የከፋ እንዳይሆን መታጠብ፣ አፍና አፍንጫ መሸፈን፣ መራራቅ፣ በቤት ውስጥ መቆየት እና መተሳሰብን ጨምሮ በአንድነት በመስራት የቫይረሱን ስርጭት መግታት የሁሉም ዜጋ ወሳኝ ኃላፊነት ነው በማለት መልእክታቸውን አስተላልፈዋል። ይህ ማለዳ ነው።